አሁን ከባ አድረዋል። እኛ አላወቅን እንዳለ ዙሪያውን ቶሌ በሙሉ ሴኔ እንዳለ በእርሻ ገቡ። ሰው በሬ ጠምዶ ምን ሲል ሲሮጥ በጥይት ያገኙትን አገኙ። የመለጠ ቤት ደረሰ እንዳለ እንተርፍ ብለው እኔ ቤት በጣም ወደ ከ30-40 ሰው ገብቶ ነበር። እኔ አጋጣሚ ውጭ ነበርኩኝ ወደ እንዛ። ከዛ በማለት እየጨረሱ መጡ። ቤት እንደደረሱ ኮኑን ሰበሩ፣ ቤቱን ሰበሩና እንዳለ ቤተሰብ እንዳለ በጥይት እዚያው ቁጭ እንዳሉ ተኝቷል። ከሌላም መጥቶ ጨረሱብን። በቃ ሰው በጣም አለቀ። በጣም በዚህ በቶሌ አካባቢ ቢያንስ አንድ ቦታ እንኳን አንድ መስጊድ 40 ሰው ነው የተገደለ። በቃ በመቶ ቤት ሊቆጠር ነው እርግጠኛ። የሞተና የተረፈውንም ሙሉ የሞተና የተረፈ በእርግጥ ብዙ አላወቅንም። እኔ ቤት ውስጥ 12 ሰው ሞተ፣ ሌላው ቆጣ። ያው በእግር እየተጓዝን ነው እኛ ማድረሻ አጥተን። ይኸውልህ አሁን በረሃ ላይ ልጆቹ አጥም የሆኑ ሁለት ልጆች ተርፈውልኝ ነበረ። ያው ልጆች አልቀዋል። ቤተሰቡ ያው ልጆቼ በሙሉ አባቴ፣ ወንድሞቼ በሙሉ አልቀዋል። ያው አራት ሬሳ አንድ ስርፋ ላይ ታቅፍ ያድርያለሁ። ሌላ ምንም የማደርገው ነገር የለም። በፈቃደኝነቱ ቁዝሬ ነይ አለበት ተከትሌ እንድሞት ነበር ብዬ ይህን ድምጤን አስተላልፍ ሄዷል እኮ የኔ እኔ ህይወቴ ቁዝሬ ነይ እዛው ሂጄ እንድሞት ነው ያልኩት። ቀቆ ምን ይሰራል።